ኦኬ ዛሬ የምናየው ምንድነው የቶዮታ መኪና አለን። የ2009 ቶዮታ ማትሪክስ ይባላል። ማኑዋል ትራንስሚሽን ድምጽ አለው። መኪናውን ስናሽከረክረው ድምጽ አለው። አሁን እንደሚሰማ ድምጽ አለው። ስለዚህ ምን እንደሆነ አይደንቲፋይ እናደርጋለን ማለት ነው። ኦኬ በጣም የሚሰማ ድምጽ አለ። ከዚህ አካባቢ ነው የሚወጣው። ኦኬ ይሄ የምንሰማው ድምጽ የዋተር ፓምፕ ድምጽ ነው። ዋተር ፓምፑ ፌል ሲያደርግ እንደዚህ አይነት ድምጽ ያሰማል። it is common like እኛ ሀገር ላሉ መኪኖች እነዚህ ቬት ኮሮላ ምናምን መኪኖች ተመሳሳይ ስለሆኑ ይሄ 2.4 ነው። ስለዚህ ዋተር ፓምፓቸው ሲበላሽ እንደ አይነት ድምጽ ያመጣል ማለት ነው። እንደዚህ አይነት ድምጽ ከተሰማ በትክክል ችግሩ የዋተር ፓምፕ ነው ማለት ነው። ስለዚህ ዋተር ፓምፓችንን ሄደን እንቀይራለን። ድምጹ በጣም አስቀያሚና በጣም ነው የሚጮኸው። So you can get we got to replace the water pump. Water pump እንቀይራለን ማለት ነው። Okay. So this is like 2.4 liter now.